አዲስ ዘመን አዲስ ዓመት በአዲስ ዓመት እንዲህ ይሆናል። ዘፋኞች ወደ ቸርች ይጎርፋሉ። አርቲስቶች ወደ ቸርች ይጎርፋሉ። እስቲ አሜን። ዓመቱ የምን ዓመት ነው? አምላክ እግዚአብሔር የሚሰበክበት፣ ወንጌል በኃይል የሚወጣበት፣ ጆሮች የመግደ ሁሉ የሚነሳበት፣ ሰዎች ሁሉ የሚጎርፉበት ዓመቱ የልዩነት ዓመት ይሆናል። ለሰው የማይቻል እግዚአብሔር ዓመቱ የምን ከየተኛው ዓመት በላይ በርካታ ዘፋኞች በርካታ አርቲስቶች ጌታን የሚቀበል ዓመት ቢኖር ይሄ ዓመት ይሆናል። ታዋቂ ታዋቂ ሰው ሁሉ ይዘኝ ይጎርፋሉ። በኢየሱስም ሆነላችሁ። አሁን እንዲህ ሊሆን ነው። በኢትዮጵያ ምድር የማያሻማ የማያጠራጥር ለአይዛብ ለመንግስም ግልጽ የሆነ ጸጋ ይዞ ምን ሰዎች ይነሳላችሁ። አሁን ሰዎች ይነሳሉ። ለሰው የማይቻል እግዚአብሔር ስሙ ይባረክ። አሁን እኛ እናገለግላለን። እስቲ ነቢ እስራኤል ዳንሳ ያንተ ጸጋ ይመቸኛል፣ በጣም የምወደው ምርሶ ካለ እጅ ያሰኛል። ጸጋን ይወዳለሁ። ከልብ ነው፣ ከልብ ነው። ይሄን ጸጋ ሆኖ ያስቀናቸዋል። እሺ፣ በአዲሱ ዓመት እንዲህ ይሆናል። አሁን በእኛ ጊዜኛ ስናገለግል ይሄ ሁላ ሰው ቁጭ አድርገን ይሄ ሰው ሁሉ እያለ ግን እንዲህ ነው የምጸልየው። ስንት ጥያቄ እንዲህ ያለ ስንት ጉድ እያለ እኛ አልማዝ ምትባይ ከአርባ ምንጭ የመጣሽው ይሄ ሰው ሁሉ ቁጭ አድርገን አንድ ሴት አርባ ምንጭ አካ ከዛ ሌላ ሁሉ ያጨበጨው ቁጭ ብሎ ያው ጉዳይ አልማዝ ናት። አልማዝ ከአርባ ምንጭ ነው። ደግሞ እንጸልያለን። ወደዚህ ዞር ብለን እዚህ ጋር ማን ነው? ጅዳ ላለችው ለአልማዝ መጽ ጅዳ የሷል እዚህ ጋር ጅዳ ላለችው ለአልማዝ ማን ነው? አንዴ ቁም እስቲ። እንዴት ነሽ? እኔ የምልሽ ዛሬ ወደዚህ የመጣሽው ማለት ነው ሐዋርያ ሰይ ዳስታ ካገኘሽ አልማዝ የምትባለው ጅዳ? አዎ። በጣም ያማታል። አዎ። አንቺም ወደዚህ የመጣሽው ማለት ነው ሐዋርያ ሰይ ዳስታ ካገኘሽ ይጸልይልኝ ይጸልይልኝ ብላለች አይደለም? አዎ። ቆይ መጣሽ። ይሄም ጥሩ ነው። እኔው የጸለይኩ አይደለም አይዟች። እነዚህ ቢአልማዝ ሲል ጌታ በዚህም ተናገረ። ይሄም ጥሩ ነው። ይሄ ሁሉ ሰው ቁጭ ብሎ እኔ ጅዳ ገባሁ ይሁን ብቻ ችርቻሮ፣ ይሄ ሰው ሁሉ እያለ ችርቻሮ፣ አንድ ሰው ይሄ ሰው ሁሉ እያለ የጌታ መንፈስ ይወስደኛል። አደግራት ገባሁ። እዛ ምን አለሽ አንቺ? አዎ አዎ። እዛ ምን አለሽ? ይሄ ያለች አደግራት? አዎ አደግራት። አዎ። ቆይ ቁጭ በይ። ኢየሱስ ጌታ ነው። ቆይ ወደ ዋና ሚሴጅ ልምጣ። እኔ አሁን የጸለይኩ አይደለም፣ ለመጸለይ አይደለም። እዚህ እዚህ አዋሳ እዚህ ዳቶ ስንት ጉድ እያለ አደግራት ምን አለ? ጦሶ ደግሞ አው ቤች ዳገ ሁሉ ሰው አስቀምጠን አንድ ሰው ስንት ከተማ እያለ አንድ ከተማ እኛ የምናገለግለው በእኛ ጊዜ ጥሩ ነው። ይሁን። አሁን በአዲሱ ዓመት እንዲህ ሊሆን ነው። አንተ ገና ከዛ ወደዚህ ስትገባ አጋንንቶች ይንጫጫሉ። አሜን። የፈውስ ቅባት ይወርቃል። አሜን። ጉባኤ በዝማሬ ይሞላል። አሜን። በጉባኤ ውስጥ እግዚአብሔር በኃይል ይገለጣል። አሜን። በኢየሱስም ሆነላችሁ። አሜን። ዓመቱ የምን የልዩነት ዓመት ነው። ሌላ የሚያስቀና ቅባት ይዞስ ምን ሰዎች ትነሳላችሁ? አሜን። እዛ ቸርችማ ከርክ አንድ ሰው ሳይሆን ጉባኤ ሁሉ ይፈወሳል። አሜን። አልዋሽም፣ በጌታ ፍትኝ እናገራለሁ። ሰው ትልቅ ልብስ ለብሶ ከሚዞረው በላይ በእግዚአብሔር መንፈስ ተሞልቶ ትልቅ ጋቢ በዚህ ጉባኤ ሲዞር ነው የማየው። አሜን። ጉባኤን ሁሉ ነፃ የሚያወጣ አሜን። ታሞ የመጣ ይፈወሳል። ይፈወሳል። አጋንንቶቹ ይንጫጫሉ።
እዳችሁ ይከፈላል ይከፈላል ቤታችሁ ሙሉ ይሆናል ይሆናል ስም ያለው ስም ለብሳ ሁሉ ካንተ ይነሳል ይነሳል እግዚአብሔር እኔ ያደርጋል አሜን አመቱ የምን አልኳችሁ የልዩነት አመታችን ነው አመቱ የምን የልዩነት እና በአዲሱ አመት ነብዩ ከነብዩ ይለያል አሜን ሐዋርያው ከሐዋርያው ይለያል ይለያል ፓስተሩ ከፓስተሩ ይለያል አሜን ትንቢት ከትንቢት ይለያል ይለያል ለሰው የማይቻል እግዚአብሔር ይቻላል ሃሌሉያ አሜን ሶስት አመት ኩኖ ዝናብ የጠፋው ኤልያስ ተነሳና ዝናብ ይዘንባል አለ ይዘንባል ካለ በኋላ እራሱ ፈራ ወይ ካልዘነበስ ኦሶ ካልዘነበስ ካልዘነበ አራ መጸለይ ያለብኝ እህ ጉደት ትንቢት ካልጸና መጥፎ ነው መንግስት ጸልዮ ቀናስ ዳመና አለ አይ ዳመና የለ ዛሬ እንግዲህ ጸልዮ አሁንስ አይ አሁንም የለ እሺ አሁንም ጸልዮ አሁንስ ሶስተኛ ጊዜ አይ አሁንም የለ ማለት አሁን ፈርቶ ሰውዬ ለንጉስን ብትናገረው ከአባቱን ብትናገረው ካልተፈጸመ ዛሬ ጉዴ ነው እኔ ጸልያለሁ ዛሬ ሞቼ ይገኛለሁ ጦሶ አታዋርደኝ ስድስተኛ ዙር ብጸልይ የለ በሰባተኛው ዙር አይ ትንሽ ዳመና መጣለ ዳመና መጣ አዎ አሁን ቀና ብሎ በቃ ዳመና መጥቷል ዝናብ ይዘንባል አለ ዳመና አይቶ ከሱ ቀጥሎ ደሞ ኤልሳ መጣና ስሙኝ አለ ዳመናን አታዩም አለ ዝናብ አታዩም አለ ግን ይህ ሸለቆ በውሃ ይሞላል ይህም በእግዚአብሔር አይን ቀላል ነው በአዲሱ ዓመት ዳመና ሳያዩ ዝናብ ሳያዩ ትንብት የምሰውትን ትነሳላችሁ አሜን እስኪ በአዲሱ ዓመት ዳመና ሳላይ ዝናቡ ሳላይ ዝናብም ሳላይ ትንብት እናገራለሁ ትንብት እናገራለሁ ይህ ሸለቆ በውሃ ይሞላል በውሃ ይሞላል ነቢይ ከነቢይ ይለያል አሜን ሐዋርያ ከሐዋርያ ይለያል ኢየሱስ ጌታ ነው አሜን አመቱ የምንድነው? የልዩነት ሃሌሉያ አሜን ለሰው የማይቻል እግዚአብሔር ይቻላል እየጨረስኩ ነው በአዲሱ አመት እንዲህ ይሆናል በሰዎች ፊት ቆሞ እግዚአብሔርን የሚያገለግሉና በእግዚአብሔር ፊት ቆሞ ሰዎች የሚያገለግሉ ሰዎች ይለያሉ ኢየሱስ ጌታ ነው አሜን እሺ በአዲሱ አመት በአዲሱ አመት በሰዎች ፊት ቆሞ እግዚአብሔርን የሚያገለግሉና በእግዚአብሔር ፊት ቆሞ ሰዎችን የሚያገለግሉ ሰዎች ይለያሉ ምን ማለት ነው አንዳንድ ሰው ሴንት ጉዳይ ያለ ለጌታ ብሎ ሳይሆን ሰው ብሎ ነው ለመኖር ከሰው ጋር ለመኖር አሜን ለመኖር ነው ለመኖር እዚህ ከዚህ በኋላ ሁበሲ ለመኖር አንኖርም በል ኢየሱስ ጌታ ነው አሜን ስለዚህ በአዲሱ አመት በእግዚአብሔር ፊት ቆሞ ሰዎች የሚያገለግሉ በሰዎች ፊት ቆሞ እግዚአብሔር የሚያገለግሉ እነዚህ የሚለይበት አመት ብቻ አዲሱ አመት ይሆናል አሜን ድንቁ ኢየሱስ ድንቅ ያደርጋል በሁለትና በሶስት ሰዎች ፊት ቆሞ ኢየሱስ ጌታ ነው ብሎ መናገር ያቃተው ጴጥሮስ ፈርቷል አላቆም ብሎ ካደ ከዚህ በኋላ ዋጋ የለኝም ብሎ ራሱ መጣ ፈርቷል ከትንሣኤ በኋላ ሌላ ቀን መጣና ባለፈው አላቆም ያለውን የካደውን ራሱ ጴጥሮስ መጣና የቤተ ክርስቲያን መሪ ነኝ አለው አሜን አሜን በአዲሱ አመት እንዲህ ይሆናል ለኑሮ ብሎ በአንዳንድ ምክንያት ትላንትና በጌታ ቤት የነበራችሁ ጠንካራ ሰዎች ከጌታ ቤት ወጥቶ ቃሚ ሆኖ እየቀሩ ሰከራም ሆኖ እየቀሩ የሆነ ቦታ የገቡ ሰዎች ሁሉ ቤተ ክርስቲያኑን ሊመሩ ተመልሶ አሁን ያለው ጽፋራ ቤት ያምልኮ ቤት ይሆናል አሜን አሁን ያለው መናሪያ ቦታ የኮንፈረንስ ቦታ ይሆናል አሜን የእግዚአብሔር ጥሪ ያለባችሁ ሰዎች ከጌታ ቤት ወጥቶ የሄዱ ሰዎች ሁሉ በትልቅ ማተመልሶ እግዚአብሔር የሚያገለግሉበት አሜን በዛው ሞቶ የማይቀርበት አሜን የእግዚአብሔር ምሕረት በግልጽ የምታይበት አመት አዲሱ አመት ይሆናል አሜን
አዲስ አመት ይሆናል አሜን አዲስ አመት ይሆናል ይሆናል አሜን አሜን አመቱ የምን አመት የልዩነት አመት አመቱ የምን አመት የልዩነት አመት ጨርሻለሁ በአዲሱ አመት ከጌታ ሰማው አንድ ቃል ነው ማወራ ጨርሻለሁ ከዛሬ ጀምሮ መረቦቻችሁ ባዶ አይሆንም አሜን መረቦቻችሁ ባዶ አይሆንም አይሆንም ተመራችሁ ባዶ አትሆንም አሜን ሰርታችሁ ባዶ አትሆንም አሜን ትዳሪ ባዶ አይሆንም አሜን ማሰሪ ባዶ አይሆንም አሜን እቅድ ባዶ አይሆንም አይሆንም አላማ ባዶ አይሆንም አይሆንም እስ ከዚህ በኋላ ብዙ በረከት በብዙ በረከት ወደ መረበ ይገባል ሃሌሉያ አሜን ድንቁ ኢየሱስ ድንቅ ያደርጋል አንድ ቃል አነብና ጨርሻለሁ እስካሁን ያወራው ሲጸልይ ጌታ ተናገረ ነገር ነው አሁን ቃሉን አንድ አነብና ጨርሻለሁ እናንተም ያምላካችሁን ስም ጥሩ እኔም የእግዚአብሔርን ስም ይጠራለሁ ሰምቶ በእሳት የሚመለስ አምላክ እርሱ አምላክ ይሁን ይደግማለሁ እናንተም ያምላካችሁን ስም ጥሩ እኔም የእግዚአብሔር ስም ይጠራለሁ ሰምቶ በእሳት የሚመለስ እሱ አምላክ ይሆናል አሜን ሁለት እጅ ከፍ አድርገ ከዛሬ ጀምሮ ለማንም መላገጫ አትሆንም አሜን መለማመጃ አትሆኝም አሜን ይልቁንስ ከዚህ በኋላ ለብዙ ሰዎች በየከተማ መነጋገሪያ ትሆናለህ አሜን ኢየሱስ ጌታ ነው አሜን የማጌታ ጌታ እንደሆነ የማጸሎት ልክ እንደሆነ የማአምልኮ ልክ እንደሆነ በመስሪያ ቤት ይሁን በትዳር ላይ ይሁን በልጆች መካከል ይሁን በአባሳ ከተማ ይሁን በኢትዮጵያ ምድር ይሁን በየከተማ አንተ የምታመልከው አምላክ እግዚአብሔር ካንተ ጋር እንዳለ ለሰው ሁሉ በግልጽ የምታይ ጉዳይ እግዚአብሔር ስለሚያደርግ በመክንያት በዛ መስሪያ ቤት ወንጌል ይሰበካል አሜን እሺ በአንድ በኔ ምክንያት በእኛ መስሪያ ቤት በእኛ ማህበር ውስጥ በእኛ ቸርች ውስጥ ወንጌል ይሰበካል ይገምና ወንጌል ይሰበካል አሜን አሜን ስለዚህ በአዲስ አመት እንዲህ ይሆናል የደብተራ የጦንቃይ ቤቶች ይዘጋሉ የጭፋራ የመጠጥ ቤቶች ይዘጋሉ አሜን በየከተማ የተቀበሉ ሰዎች ይነሳሉ አሜን ወንጌል በኃይል ይሰበካል እግዚአብሔር ካንተ ጋር እንዳለ ሰው ሁሉ ይመሰክራል አሜን ጸጋ በእጥፍ ያገኛቸዋል አሜን እነዚያ ለአራት ሰዓት ብጸልዩ ምንም የለም ለአምስት ሰዓት ብጸልዩ ምንም የለም ለስድስት ሰዓት ብጸልዩ ምንም የለም ኤልያስ ግን መጸለይ በጀመረ ጊዜ ነው ማለት መጸለይ በጀመረ ጊዜ አሜን አሜን ምን በሆነ ጊዜ መጸለይ መጸለይ በጀመረ ጊዜ አሁን እንዴ ነው የሚሆነው በአዲሱ አመት ነገሮቻችሁ ቦታ ለሚያስ 3 ወር አይፈጅም አሜን 2 ወር አይፈጅም አሜን 15 ቀን አይፈጅም አሜን አንዳንዱ በአንድ ሰዓት ውስጥ መልስ ታገኛላችሁ አሜን በአንድ ቀን መልስ ታገኛለህ አሜን በአንድ ታገኛለ አሜን ሁለት እጅ ከፈል እግዚአብሔር ሆይ በዚህ አንደ እግዚአብሔር ሆይ እባክህ በዚህ በአዲሱ አመት ያንተ ጉብኝት ያንተ ምርኮ ወደ ቤቴ ይመለስ በኢየሱስም ሆነላችሁ አሜን ስለዚህ ነገሮቻችሁ ከዚህ በኋላ አይቆይም አይዘገየም አሜን ዝምለ ሳታቋርጥ ሲጅን ያወዛወዝክ ነገር አይቆይም አይዘገየም አይቆይም አይዘገየም አይቆይም አይዘገየም ቸብ ቸብ ባለት ሃሌሉያ ምን አይልም አይቆይም አይዘገየም አይቆይም አይዘገየም የፈጠነ መርስ አሜን ያለቀ ነገር አሜን እጅ ባፍ የሚያጸን ጉብኝት አሜን እንድም አለ ወይ የሚያስበል አሜን እግዚአብሔር ካንተ ጋር እንዳለ አይዛቦች የምታይ ጉብኝት አሜን በኢየሱስ ምን እንላችሁ አሜን አሜን አሜን
ስለዚህ በአዲሱ አመት በጌታ በኢየሱስም የራሴ የምትለው መልካም ነገር ሁሉ ወደ እጅ ይገባል ይገባል ያው ጸልይኩ ለፈጽሞ ይሁንላችሁ አሜን እሰይ እሰይ ከነገር አለ አይደለም አለ አይደለም አምላክ እግዚአብሔር ከኔ ጋር እንዳለ ላሳያችሁ ሁለት እጅ ከፈርግልኝ ራሽ ከፕራዳ ለባሽ በጣም የገረመኝ ልንገራችሁ አሁን በደንብ ስሙኝ እዚህ አላችሁ አይደለም ከዚህ በኋላ አንዴ ጋር ማውራው አላችሁ አይደለም እየገባ ያለው አዲስ አመት የምን አመት የልዩነት አመት እኔ ቅድም ብያለሁ አሁን አንድ ሰው የጸለየው አይደለም ጉባኤን ስለማገለግል ነው የከበደኝ ነጋዲውም የመንግስት መስሪያ ቤት ስራአቱንም አገለጋዩንም ትልቅ ቦታ ትንሽ ቦታ የተማረው ያልተማረው አላችሁ ግን በየዘርፍ በየስራ በየከተማ በኑሯችሁ እንከን ያዙልኝ 15 ቀን ባልሞላ ጊዜ ውስጥ ጌታ እግዚአብሔር ምልክት ካላሳያችሁ አብሮ ከሚሰሩ ሰዎች መካከል ምልክት ካሳያችሁ አሜን አብሮ ከሚያገለግሉ ሰዎች መካከል ምልክት ካላሳያችሁ አሜን ይሄው በጌታ ፊት በነገሮች ሁሉ እግዚአብሔር ጣልቃ ካልገባ ሁለት እጅ ከፈርግ ልጸልይልክ የሰማው እኔ ነኝ ያለ ጌታ ነው የሰማው ይናገራል በየዘርፍ በየከተማ በዛ ኑሮ በዛ መስሪያ ቤት በዛ መንደር በእንደንትና ፊት እግዚአብሔር አንተን በዚህ ወር ካላከበረ ያስ አንተ የምታመልከው አምላክ እግዚአብሔር አምሮ ሰው ሁሉ ካልመሰከረ አሜን ወንድሞች ካልተገዙ አሜን ትዳሪ መልካም ካልሆነ ስራ ቦታ ልዩ ጉዳይ ካንተ ካልተሰማ እጅግ ከፈርክሳንዴ ከዚህ በኋላ ኑሮ የድካማ አይሆንም አሜን አገልግሎት የድካማ አይሆንም አይሆንም ሩጫ የድካማ አይሆንም አይሆንም ወደዛ ቤት ቀለት አገኛለህ አሜን ወደዛ ቤት ቀለት አገኛለህ አሜን ያም ከተና ጋር ይስማማል አሜን ነገሮቻችሁ ሁሉ አይበላሽም አሜን እግዚአብሔር ጣልቃ ይገባል አሜን በኢየሱስም ከዚህ ማታ ጀምሮ በእናንተ ቤት ሞት ሐዘን ክሳራ ለቅሶ ትንሹ ትልቁ ባንቴላ አይነሳም አይነሳ ጸጋ ያገኛችኋል አሜን ጭንቀባ ሁሉ ቆመ ቆመ ዓለም አይበላችሁም አሜን በቤታችሁ ሞታ አይሆንም አሜን ፈጽሞ ሆነላችሁን አሜን በየቦታ ያላችሁ ሁላችሁ ስሙኝ እንኳን ለ2014 ለዚህ ለአዲሱ አመት በሰላም አደረሳችሁ በሰላም አደረሳችሁ ከቤታችን ያለው አዲሱ አመት ኢኮኖሚ ሰላም ይሆንበት መንግስ ሰላም የሚያገኝበት ወንጌል የሚሰበክበት አሜን በውስጥ ያለው ጸጋ የሚገለጥበት አሜን ትንሽ የጉዳይ ትልቅ የሚሆንበት አሜን ለረጅም ጊዜ ተጽፎ የቆየ ያንተ ጉዳይ ሁሉ አልቆ ቲክ የምታደርግበት አሜን አመት ይሆንላችሁ አሜን ለቤታችሁ መልካም ተመኘሁላችሁ አሜን ከእንግዲህ በኋላ ክፉ አገኛችሁ አሜን ቀጣይ ሳምንት ቀጣይ 15 ቀን ቀጣይ ወር በዚህ ቦታ ላይ ለምስጋና እንቆማለን አሜን እግዚአብሔር ይሄን ያደርጋል ያደርጋል ይሆንላችሁ አሜን በኢየሱስ ማጸነውላችሁ አሜን የእግዚአብሔር ክብር የእግዚአብሔር መገኘት ቤታችሁ ይባረክ ህይወታችሁ ይባረክ ተባረካችኋል በጌታ በኢየሱስም ሻሎም ሃሌሉያ እሰይ አሽዋቲማ እሰይ አንዴ ግሪን ዲያርክ ደሞ እንዳትወርቅ አይዞች ተፍራቾ አጭር ከሆነ እኔ ለምለው ሐሳብ ላይ ሆነ ይችላል ግን ሰፊ ካለ እንዲያርክ ዝም ብለ እንዲያርክ እስቲ ምንድነው የሰው ያጉዴ አገኘ ወይ ነካ አርግረ ያጉዴ ተገኘ እንደ ብለው እስቲ ያ ሆነልኝ እንደ ብለው እስቲ ያ ተፈወሰ እንደ ብለው ሲያንተ በኢየሱስም መልካም ዜና ሰማዎች ያው ሆነላችሁን ንካርግና በሰላም ግባ ብለው ሲ ነገር አይበላሽን ደርሰና እስቲ አሜን ድንቁ ኢየሱስ